عرفت زينا ያገር ውስጥ ምርቶችን ጥራት በማሳደግ የኢትዮጵያ ምርቶች ባለም አቀፍ ገበያ ያላቸውን ተፈላጊነት ከፍ ማድረግ እንደሚገባ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። በጊኒ በኢቦላ ቫይረስ ወላጆቻቸውን ያጡ ህጻናትን የማቋቋም ስራ እየተሰራ ነው። ተናስተልን ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ከሳቱ ዜናዎች ጋር አበበ ሙሉ ነኝ አብራችሁን ቆዩ። ፍታዊ የኢንቨስትመንት ፍሰት በሁሉም አካባቢዎች እንዲኖር የጎንደር ተወላጆችና የከተማው አስተዳደሮች በጋራ መረባረብ እንደሚኖርባቸው የፌዴሬሽን ምክር ቤት አፈ ጉባኤ አቶ ካሳ ተክለብራን ገለጹ። የጎንደር ከተማን ኢንቨስትመንት ለማሳደግ የውይይት መድረክ በአዲስ አበባ ተካሂዷል። ሞላ ለማየው የጎንደርና አካባቢዋን ኢንቨስትመንት ፍሰት ለማሳደግ የጎንደር ከተማ አስተዳደር የመሬት አቅርቦትና የኢንዱስትሪ መንደር ማዘጋጀት እንዲሁም የመሰረተ ልማት ዝርጋታ ላይ ትኩረት ሰጥቶ እየሰራ መሆኑን ይገልጻል። ይህን ምቹ አጋጣሚ በመጠቀም ባለሀብቶች በአካባቢው ኢንቨስት እንዲያደርጉ ዓላማው ያደረገ የጎንደርና አካባቢው ተወላጆች የውይይት መድረክ በአዲስ አበባ ተካሂዷል። በውይይቱ ላይ የተገኙት ባለሀብቶች በአካባቢው ያለውን ሰፊ የኢንቨስትመንት እድል በመጠቀም ወደ ስራ ቢገቡም አሁንም ችግሮች በመኖራቸው ስራቸውን እንዳያስፋፉ እንዳደረጋቸው ገልጸዋል። ቦታ ማስፋፊያ የለም ይሰጠን ስንል ያው የከተማ አስተዳደር ከአቅቤ በላይ ነው ለሚል የጎንደር ከተማ አስተዳደር ከንቲባ አቶ ጌትነት አማረ በአካባቢው ያለውን ኢንቨስትመንት ፍሰት ለማሳደግ አስተዳደሩ የመሬት አቅርቦትን ከማዘጋጀት ጀምሮ ባለሀብቱን ለመሳብ የኢንዱስትሪ መንደሮችን መስርቷል ብለዋል። መሰረተ ልማቱ የተሟላለት የኢንዱስትሪ መንደሮችን መከለል ወደ 3 አካባቢ የሚሆኑ ኢንዱስትሪ መንደሮች ቁጥር 1 2 3 ብለን የመንገድ የውሃ የመብራት አሟልተን ለባለሀብቱ እየሰጠን ከሞላ ጎደል ድጋፍ እያደረግን ስራ ውስጥ እንገባ ቆይተናል። በተሰጡት ልኩ ደግሞ ያልሄዱትን በቅርቡ እየገመገምን እያስገባን ያለበት ሁኔታ ነው ያለው። በውይይቱ ላይ የተገኙት የፌዴሬሽን ምክር ቤት አፈ ጉባኤ አቶ ካሳ ተክለ ብርሃን በሁሉም አካባቢ ፍትሐዊ የኢንቨስትመንት ፍሰት እንዲኖር የአገልግሎት አሰጣጡን በማቀላጠፍ የከተማ አስተዳደሮችና ባለሀብቶች በጋራ ሊሰሩ ይገባል ብለዋል። በእያንዳንዱ አካባቢ ያለውን አገልግሎት በጥራት በፍጥነትና በጊዜ የማድረስ ነገር አንዱ መሻሻል የሚኖርበት ነው። ሁለተኛ የባለሀብቱንም የስራ አመራር አቅም ማሳደግ በጣም ያስፈልጋል። መንግስትና ባለሀብቱ በጣም በቅርበት ከመቼውም ጊዜ በላይ በተሻለ መንገድ መስራት አለባቸው። ባለሀብቶችን ለመሳብና ያሉትን ችግሮች በመለየት መፍትሄ ለመስጠት የተካሄደው ውይይት በቀጣይም ተጠናክሮ እንደሚቀጥል አዘጋጆቹ ገልጸዋል። በህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ የሚመራ የተወካዮችና የፌዴሬሽን ምክር ቤቶች አባላት የሚገኙበት የልኡካን ቡድን ይፋዊ ለሆነ የስራ ጉብኝት ሳውዲ አረቢያ ገባ። አፈ ጉባኤው ሪያድ ሲገቡ የሳውዲ አረቢያ የሹራ ምክር ቤት አባል አቀባበል አድርገውላቸዋል። የጉብኝታቸው ዋና ዓላማም በሁለቱ ምክር ቤቶች መካከል የተጀመረው የሁለትዮሽ ግንኙነት በተጠናከረ መልኩ በሚቀጥልበት መንገድ ላይ በመምከር ከስምምነት ለመድረስ ነው። ሳውዲ አረቢያ ከፍተኛ የሰራተኛ ኃይል የምትፈልግ ሀገር እንደመሆኗ ይህንኑ ህጋዊ በሆነ መልኩ በሁለቱ ሀገሮች መካከል በሚደረግ ስምምነት መሰረት ለማከናወን የኢትዮጵያ መንግስት ከፍተኛ ስራ እየሰራ መሆኑን አፈጉባኤው አብራርተዋል። ከሳውዲ አረቢያ ምክር ቤት ጋር ከሚያደርጉት ውይይት በተጓዳኝ በሪያድ ከሚኖሩ ኢትዮጵያውያን ጋር በተለያዩ ርዕሰ ጉዳዮች ዙሪያ ለመወያየት እቅድ ይዟል። በሪያድ ከሚኖሩ የኦሮሚያ ልማት ማህበር አባላት ጋርም በክልሉ ልማት የበለጠ ተሳታፊ በሚሆኑበት መንገድ ላይ መወያየት እቅድ መያዛቸውንም አባዱላ ገመዳ ገልጿል። የሳውዲ አረቢያ የሹራ ምክር ቤት ባደረገለት ግብዣ መሰረት ወደ ሳውዲ የተጓዘው የልኡካን ቡድኑ በሀገሮቹ ምክር ቤቶች የሁለትዮሽ ግንኙነት በሪያድ የመግባቢያ ሰነዶችን ይፈራረማል ተብሎ ይጠበቃል። መረጃውን ያደረሰን ሪያድ የሚገኘው የኢትዮጵያ ኤምባሲ ነው። የሀገር ውስጥ ምርቶችን ጥራት በማሳደግ የኢትዮጵያ ምርቶች ባለም አቀፍ ገበያ ያላቸውን ተፈላጊነት ከፍ ማድረግ እንደሚገባ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። የሀገር ውስጥና የውጭ ምርቶችን ጥራትና ደረጃ በተቀናጀ ሁኔታ ለመፈተሽ ያግዛል የተባለ የጥራት መሰረተ ልማት ብሔራዊ ፎረም ተመስርቷል። በፎረሙ የፌዴራልና የክልል ተቋማት ተሳታፊ ናቸው። የልቤ ማዘንጊያ ተጨማሪ አላት። የኢትዮጵያ ደረጃዎች ኤጀንሲ የተስማሚነት ምዘና የብሔራዊ ስነ ልክ ተቋምና የብሔራዊ አክሬዲቴሽን ጽህፈት ቤትን በዋናነት ያቀፈው የብሔራዊ የጥራት መሰረተ ልማት ፎረም የተለያዩ የፌዴራልና የክልል አካላት የሚሳተፉበት ነው። በሀገር ውስጥ የሚመረቱ ምርቶች ጥራትና ደረጃቸው ተጠብቆ በዓለም አቀፍ ገበያ ተወዳዳሪ እንዲሆኑና ከውጭ የሚገቡ እቃዎችን ጥራትና ደረጃ በአግባቡ የመፈተሽ ስራ የሚከናወንበትን መንገድ በማተኮር ይሰራል የብሔራዊ የጥራት መሰረተ ልማት ፎረሙ። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንደሚሉት የሀገር ውስጥም ሆነ የውጭ እቃዎች በተፈላጊው የጥራት ደረጃና መጠን ሊመረቱ ይገባል። እዚህ ሀገር ውስጥ ማንኛውም ምርት
በስታንዳርድ መመረት አለበት ማንኛውም የሚገዛቃ የሀገራችን ስታንዳርድ ያሟላ መሆኑን ማረጋገጥ ያስፈልጋል ማንኛውም ምርት በስታንዳርዱ መሰረት መሆኑን ይረጋገጥ ከተባለ ይሄ ጉዳይ ያርሶ አደር ጉዳይ ነው ይሄ ጉዳይ የከተማው ነዋሪ ተገልጋይ ጉዳይ ነው ይሄ ጉዳይ የሁሉም ዜጎች ጉዳይ ነው ያገር የሄለውና ጉዳይ ነው ማለት ነው ኢትዮጵያ በአምራች ኢንዱስትሪ ዘርፍ ብሎም በሳይንስና ቴክኖሎጂ መስክ ለጀመረችው ጉዞ መንግስት ትኩረት ሰጥቶ እየሰራ ነው ብለዋል ምክትል ጠቅላይ ሚኒስትሩ የቴክኖሎጂ ሽግግር አቅጣጫውን በአግባቡ ለመምራት ጥራት ያለው ምርት እያመረትን በአለም ገበያ ውስጥ ጥራት በራሱ የማንነት የክብርና የኩራት ምንጭ ስለሆነ ጥራት ያለው ምርት ባለም ላይ ማቅረብ አገራችንን ከፍታዋን ዘለግ ማድረግ ማለት ነው። በዛ ደረጃ ለዚህ መስክ ትልቅ ትኩረት ተሰጥቶ እየተሰራ ነው ያለው የህዳሴው አንዱ መሰረታዊ ጭብጥ ነው ማለት ነው። የሳይንስና ቴክኖሎጂ ሚኒስትሯ ወይዘሮ ደሚቶ አምቢሳ የምርቶችን ጥራት የማስጠበቅ ስራ የተቋማትን የጋራ ጥረት የሚጠይቅ ነው ለዚህም የብሔራዊ የጥራት መሰረተ ልማት ፎረሙ መቋቋም ትልቅ ድርሻ ይኖረዋል ነው ያሉት። የምርትን ጥራት ስናስብ በአንድ አካል ብቻ የሚከናወን ሳይሆን የተለያዩ አካላት ቅንጅትን ይጠይቃል። የጥራት መሰረተ ልማት ፎረም አንዱና ትልቁ ነገር ማለት ነው ጥራትን ለማረጋገጥ የተለያዩ ባለድርሻ አካላትን ቅንጅት ለመፍጠር ነው። ቅንጅት ሲፈጠር ህግ ብቻ መውጣቱ አይጠቅምም። ለወጣው ህግ ተግባራዊነት በጋራ ይቆማሉ። በሀገር አቀፍ ደረጃ ወጣ አሰራርን በመተግበር ምርቶች ተገቢውን የጥራት ደረጃ እንዲያሟሉ ማድረግ የሚያስችል አስገዳጅ ህጋዊ ማዕቀፍን በማውጣት በዓለም አቀፍ ገበያ ተወዳዳሪ ማድረግ ይገባል ነው የተባለው። በሳይንስና ቴክኖሎጂ ሚኒስቴር የብሔራዊ የጥራት መሰረተ ልማት ማሻሻያ ፕሮጀክት ስራ አስኪያጅ አቶ እንዳለው መኮንን በበኩላቸው ፎረሙ የአምራች ኢንዱስትሪውን አቅም ለማጎልበት ያስችላል ነው ያሉት። በዋናነት የብሔራዊ ጥራት መሰረተ ልማት የስትራቴጂው ዓላማ ምንድነው? አምራች ኢንዱስትሪው አገልግሎት ሰጪው ተወዳዳሪ ሆነ የሚያስችል መደላድል ይመፍታል ነው ዋናው። ይሄ ነው በቃ መደገፍ ነው። ያን ማምጣት የሚቻለው ወይም ደግሞ የጥራትንና የደረጃ አንጻር ሐሳብ ከመስረሳ አንጻር አዌርነስን ከመፍጠር አንጻር እነዚህን ተቋማት አብቅቶ የኛን ምርቶች በአለም ገበያ ተወዳዳሪ መሆን ማስቻል ነው። ህዝባዊ ወያኔ ሀርነት ትግራይ የትጥቅ ትግል የጀመረበትን ታሪካዊ ቦታ ሲጎበኙ የቆዩት የኪነ ጥበብና የመገናኛ ብዙሃን ባለሙያዎች ድርጅቱ ሀገሪቷን ለደረሰችበት ደረጃ የከፈለው መስዋዕትነት ምን ያህል ከባድ መሆኑን መረዳታቸውን ገለጹ። ይህንን ታሪክ ለቀጣዩ ትውልድ ለማስተላለፍ በሙያቸው እንደሚሰሩም ገልጿል። የድርጅቱ መስራችና መሪ የነበሩት አቶ ስባት ነጋ በበኩላቸው ጉብኝቱ የፈጠረባቸው መነቃቃት በመጠቀም እውቀት ላይ የተመሰረተ ስራ መስራት እንደሚጠበቅባቸው አሳስበዋል። በላይ አድጉ አስተያየቶቹን እንደሚከተለው አሰባስቧል። አንድ ዓላማ ካለ ላሰብከው ግብ ትደርሳለህ። ይህን ነው እዚህ የተማርኩት። ድካሙ፣ እንግልቱ፣ ፀሐዩ፣ ብርዱ እንደገና ደግሞ ረሃቡም ጭምራለ። እነዚህ አይነት ነገሮች ሁሉ ተፈራርቀው የረጅም ጊዜ ለውጥን አስቦ እንደዚህ አይነት ነገር ውስጥ መግባት ማለት በጣም ነው የሚገርመው። ይደንቃል በጣም በውስጤ ከነገ ወዲያ ላንጸባርቀው የሚችል ልሰራው የሚችል ልናገረው የሚችል በርካታ ነገሮችን ተመልክቻለሁና በጉዞ እጅግ በጣም ተደስቻለሁ። ትግል ዝም ብሎ ብቻ መታገል አይደለም። ትግል ለካ የህይወት መስዋዕትነት ምልህ በላይ ሌላ እንደገና ከራስ በላይ ለሌላ ሰው ማሰብ። አሁን እነሱ እዚህ ዋሻ ውስጥ ያየነው ውስጥ ተቀምጠው ያን ያህል እንትን አድርገው ለዚህ ሁሉ ማህበረሰብና እድገት ማብቃት እኔ እኖራለሁ ብለው አይደለም ሌላው እንዲኖር ነው ይሄን ያደረጉትና ሁላችንም የዚህ አይነት አስተሳሰብ ኖሮን እቺን ሀገር ደግፈን ብናሳድጋት እና እንደሞያችን እየተደጋገፍን ለሚቀጥለው ትውልድ መልካም ነገር እንደነሱ ብናወርስ መልካም ነው ብዬ ነው የምገምተው። ምን ያህል እቺን ሀገር ከድህነቷ ለማውጣት እያንዳንዱ የከፈሉበትን መስዋዕትነት በቃ ታየዋለ ማለት ነው። ከዚህ ተነስተን ነው እንግዲህ ዛሬ ባቡር፣ ዛሬ አባይ ግንባታ የደረስ ነው። ይሄ ነው መሰረቱ። ይሄ ነገር መጻፍ አለበት፣ መሰራፍ አለበት፣ ለሚቀጥለው ትውልድ መተላለፍ አለበት። እነዚህ ጀግኖች ናቸው። ጀግና ሁልጊዜ ጀግና ነኝ ብሎ መናገር አይወድም። ስለዚህ ጀግና እኛ ነን ማለት ያለብን። ይህ ሁሉ ልፋት ከንቱ የሚሆነው ቀጣይ ካላደረግነው ነው እና እንደው ለቀጣይነት ምንም ነገር ብሰራ ብዬ ተብተበኘሁ። ምክንያቱም ከንቱ ሊሆን የማይገባው ትልቅ
ስራ የተሰራበት ነው ቢስ ለማስተብ ይሄ ከኢትዮጵያ አስረዳት አሁን የገባንበት ቆደና አስተማማኝ ቆደና ለማትና የዲሞክራሲ አውንደት ቆደና ተጠናክሮ እንዲሄድ በጥራራቸው ህዝብን እንዲያስረዱ ተጨማሪ ተጨማሪ እውቀት ያስፈልጋቸው በተመሳሳይ የኪነ ጥበብና የመገናኛ ብዙሃን ባለሙያዎች በትግራይ ክልል ባደረጉት ጉብኝት ያገኙትን እውቀት በመጠቀም በሙያቸው የበኩላቸውን እንዲወጡ የትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱ ጠየቁ። የኪነ ጥበብና የመገናኛ ብዙሃን ባለሙያዎች በበኩላቸው በትግራይ ክልል የተጀመረውን ልማት እንዲቀጥል የሚጠበቅባቸውን እንደሚወጡ አረጋግጧል። ጉብኝታቸውን አስመልክተውም ባለ 6 ነጥብ የአቋም መግለጫ አውጥቷል። በላይ አድርጉ ተጨማሪ ያለው ህዝባዊ ወያኔ ሀርነት ትግራይ የዛሬ 40 ዓመት የጀመረው ትግል በርካታ መስዋዕትነትን ያስከፈለ ነው። ትግሉ የ60 ሺህ ታጋዮችን ህይወት ቀጥፏል። 100 ሺህ ታጋዮችን ለአካል ጉዳተኝነት ዳርጓል። የክልሉ ርዕሰ መስተዳድር አቶ አባይ ወልዱ እንደገለጹት ጦርነቱ በኢኮኖሚና ማህበራዊ ትልቅ ጫና ፈጥሯል። ይህ ጫና አሁን በትግራይ ህዝብና በክልሉ መንግስት ትክሻ ያረፈ በአቅማችን ለመፍታት ጥረት እያደረግን ያለን ቢሆንም በተፈለገው ደረጃ ያልተፈታ ጫና ነው። በትግሉ ወቅት በተከፈለው መስዋዕትነት ህዝቡ ከሌሎች የኢትዮጵያ ህዝቦች እኩል ተጠቃሚ የሚሆንበት ስርዓት መረጋገጡንም አቶ አባይ ተናግረዋል። የትግራይ ህዝብ በትግሉ የከፈለው የህይወትና የንብረት መስዋዕትነት ይደርስበት ከነበረው ብሔራዊ ጭቆና፣ የዲሞክራሲ መብት ማጣት፣ በጣም የከፋ ድህነት ለመውጣት ከሌሎች ኢትዮጵያውያን ወገኖቹ ፍትሃዊ ተጠቃሚነት ለማረጋገጥ ለልማት እኩል እድል ለማግኘት የተከፈለ በመሆኑ ተገቢ ነው ብሎ ያምናል። የኪነ ጥበብ የስነ ጥበብና የመገናኛ ብዙሃን ባለሙያዎች ድርጅቱና የክልሉ ህዝብ ያለፉበትን ታሪክ በመጎብኘታቸው ክብር ይሰማናል ያሉት ርዕሰ መስተዳድሩ ታሪኩን ማወቃቸው ለቀጣዩ ስራቸው ግብዓት እንደሚሆናቸውም ገልጸዋል። ወደ ክልሉ የተጓዘው ቡድን በበኩሉ ከጉብኝቱ በኋላ ባወጣው ባለ 6 ነጥብ ያቋም መግለጫ ህወሓት ያሳለፋቸው ውጣ ውረዶች የጽናት ተምሳሌቶችና የጥንካሬ አሻራዎች በመሆናቸው በጉብኝቱ የቀሰሙትን ሀቆች ሙያቸውን በመጠቀም ለህዝቡና ለዓለም ለማድረስ ጠንክረው እንደሚሰሩ አረጋግጠዋል። ውድ ታጋዮች፣ በደጀና ማህፀን ውስጥ ተቀምጣችሁ የብሔር ብሔረሰቦች እና ህዝቦች እኩልነት የተረጋገጠበት የዲሞክራሲ መብት የተከበረበት አዲስ ኢትዮጵያን ለመፍጠር ራዕይ ሰንቃችሁ የህይወት መስዋዕትነት እየከፈላችሁ ለዛሬያችን አድርሳችሁናል። ከዚህ በኋላ ይህ አዲስ ጉዞ እንዳይደናቀፍ እኛም ከዛሬዋ ቀን ጀምሮ ከጎናችሁ መሆናችንን እናረጋግጥላችኋለን። የሀገሪቱን እድገት ለማስቀጠል ከእድገቱ ጋር የሚራመድ ቀልጣፋና ወጪ ቆጣቢ የሎጂስቲክስ ስርዓት መገንባት ወሳኝ መሆኑን የትራንስፖርት ሚኒስቴር አስታወቀ። ሚኒስቴሩ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅትና የኢትዮጵያ ማሪታይም ጉዳዮች ባለስልጣን የ2007 እቅድ ያለፉ ወራት ክንውን ገምግሟል። ሀብታሙ ድረስ። የሀገሪቱን የውጭና ገቢ ንግድ የማሳለጥ ከፍተኛውን ድርሻ ከያዙ ተቋማት መካከል ተጠቃሽ ናቸው። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅትና የኢትዮጵያ ማሪታይም ጉዳዮች ባለስልጣን መንግስት የተቋማቱን አገልግሎት አሰጣጥ ለማጠናከርም የደረቅ ወደቦችን የማስፋፋት፣ አዳዲስ መርከቦችን ግዢ የማከናወንና ተቋማቱን በማሽነሪና በሰው ኃይል የማደራጀት ስራ አከናውኗል። በዚህም በመልቲ ሞዳልና ደረቅ ወደብ አጠቃቀም እንዲሁም የቃዎችን የባህር ላይ ቆይታ ጊዜ መቀነስን ጨምሮ የተለያዩ አዎንታዊ ለውጦች ተመዝግቧል። ይሁንና ለውጡ ከሀገሪቱ እድገት አንጻር የሚፈለገውን ያህል አለመሆኑን ነው የትራንስፖርት ሚኒስቴር ከባለድርሻ አካላት ጋር በመሆን የተቋማቱን የ2007 እቅድ ክንውን በገመገመበት ወቅት የተገለጸው። ኢኮኖሚው በሁለት አሃዝ እያደገ ከዚሁ ጋር ተያይዞ የገቢና ወጪ ምርቶች በከፍተኛ ሁኔታ እየጨመሩ በአጭር ጊዜም ይሄው ገቢና ወጪ ምርት በእጥፍ ያድጋል ተብሎ በሚጠበቅበት ሁኔታ ያለን የሎጂስቲክስ ስርዓት ይህንን ሊሸከምና ሊያስተናግድ የሚችል አይደለም የሚለውን ነገር መውሰድ በጣም ጠቃሚ ይሆናል። በዓለም ገበያ የሚመራ ኢኮኖሚ ደግሞ አጠቃላይ ሎጂስቲክሱ፣ በተለይ ደግሞ የትራንስፖርት ሎጂስቲክሱ ቀልጣፋና ወጪ ቆጣቢ መሆን ይገባዋል። ያለዛ እንደ ሀገር በዓለም ገበያ ተወዳዳሪ የሆነ ኢኮኖሚ መገንባት አንችልም። የትራንስፖርት ማኔጅመንትና የማስፈጸም አቅም ውስንነት የዘርፉ ማነቆዎች ከሆኑት መካከል ተጠቃሾች ናቸው። በዘርፉ የተሰማሩ ባለድርሻ አካላትም ሊታዩ ይገባቸዋል ያሏቸውን ጥያቄዎች አንስተው ምላሽ ተሰጥቶባቸዋል። ይህም ድርጅት ብቻውን ስራውን ሊቋቋመው አይችልም።
ኢትዮጵያ ትልቅ ሀገር ነው እንዲሁም ይወጃቸው አነስተኛ ድርጅቶች ወይንም የግል ድርጅቶች ውድድር ውስጥ ገብተው የስራውን ቅልጥፍና የመጨመር አካሄድ እንዲሄድ በሩ መከፈት አለበት። መንግስት የሚያምነው በዚህ ስራ ውስጥ የግል ባለሀብቱ የግል ኦፕሬተሮች ተሳትፎ መኖር አለበት ተብሎ ህግ ወጥቷል። አሁን እንዴት ነው የሚሳተፉት? ምንድን ነው የሚጠይቀው አቅም? በምን መስፈርትና ፈቃድ ነው ይስተናገዱ የሚችለው የሚለው የተጓተተ የእናንተ ጥያቄ እንደሆነ እረዳለሁ። ግን ምላሽ ማግኘት ያለበት ነው። የትራንስፖርት ሚኒስትሩ አቶ ወርቅነህ ገበየሁ በበኩላቸው የሀገሪቱን የገቢና ወጪ ንግድ ይበልጥ ለማቀላጠፍ አማራጭ ወደቦችን የማየት ስራም እየተሰራ መሆኑን ተናግረዋል። በዙሪያችን ያሉ ሁሉም ወደብ ያላቸው ሀገሮች ሙሉ ብንጠቀም ያንዱም ኢንተረስት አይጎዳም። በዚህ ሁኔታ ከቀጠል ጅቡቲ ወደብን፣ ፖርት ሱዳንን፣ በርበራን፣ ዛይላን ሌሎችንም ወደቦች ብንጠቀም ኢኳሊ ሰርቭ ያረጉናል፣ ኢኳሊ ተጠቃሚ ይሆናሉ። ከባለድርሻ አካላት ጋር ቀጣይ የምክክር መድረኮች እንደሚካሄዱም ተገልጿል።